ሲባል ብዙ ሰው በአውስትራሊያ ጣውላ ነው እሰራለሁ የሚለው ወይንም ማረጋገጥ አለባቸው። ሀገራችን ላይ ብዙ እንጨቶች ስላሉ የሻሸመኔ የአዋሳ ምናምን ይባላል። ያው ስለዚህ በአውስትራሊያ የሚል ወይስ በሀገር እንጨት ነው የሚለው ማረጋገጡ በጣም ጥሩ ነው። እኛም ደን ለካል እሱ ችግር የለውም። እዛ ዋጋውን በቀላሉ ማወቅ ይችላል። የቤቱ ልኬት ያለከው ለምሳሌ 8 ወይ 10 ሜትር ከሆነ የሜትር ዋጋ እዛ ማባዛት ነው። እዛ በኋላ ዲዛይኖችን ይመርጣል። እዛ ዋጋውን በቀላሉ ማወቅ ይችላል። ስለዚህ እኔ ደግሞ እንደ ተጠቃሚ ደግሞ አንድ ተጠቃሚ መልስ ማሰራት ቢፈልግ ምን አይነት መልስ ያሰራ ብባል እንደ ባለሙያ ማለት ነው። እነዚህ ቦንዶች አሪፍ ናቸው። በባለ 30 አላቸው፣ በባለ 40 ለተጠቃሚ አሪፍ ነው። ይሄን ቦንድን ባለ ቦንድ ብዙ አይነት ቦንድ አለ። በቦንድ አሪፍ ነው። ቤታቸው ሰፋ ላለ ደግሞ እንደዚሁ ቢያንስ ከ12 ሜትር በላይ ወይም ከ10 ሜትር በላይ ሲሆን ቪአይፒ አዲስ የመጡት እነሱ በሰፋ ባለቤት በጣም ነው የሚያምረው። ጠባብ ቤት እያለ እነዚህ ዲዛይኖች ቢጠቀም መጅሊሱ ራሱ ውበት ይደብቀዋል። አይመከርም እንደኔ ወይንም ለባለሙያ ወይም ድጋፍ ወይም ቀለል ላለ መጅሊስ እነዛ ቢያሰሩ አሪፍ ነው ብዬ አስባለሁ። ለምሳሌ አንድ ሰው 12 ሜትር ቢፈልግ እኛ ይህን በነፃ ነው የምንሰጠው። ሰው ግራ እንዳይጋባ እነዚህ ናቸው። ቦንድና ስፖንጅ የሚለው ብዙ ሰው ግራ ጋብቷል። ቦንድ ማለት ነው። ይሄ አሁን ሙሉ ቦንድ ነው፣ ንጹህ ቦንድ ነው። ቦንድ ማለት ምንም ስፖንጅ ነገር የለውም። ተመልካቾች ዛሬ የምንገኘው ማርስ ህንፃ ነው። የተለያዩ አረቢያ መጅሊሶች ጥራታቸውን ይዘታቸውን ወደ እናንተ ለማድረስ ነው የመጣ ነው። ባለቤቱ እዚህ ጋር አለ። ራሱን አስተዋውቆ ወደ ቀጣይ ፕሮግራማችን እንሄዳለን። እሺ መልካም፣ መጀመሪያ አመሰግናለሁ። በሬዳ አረቢያን መጅሊስ እንባላለን። ስሜ አብዱልመጂድ ይባላል። እሺ እናንተ ጋር ስንት አይነት አረቢያ መጅሊስ አሉ? አረቢያ ደግሞ ሌላ ምቃ በተጨማሪ ምን ምን ትይዛላችሁ? እሺ መልካም፣ አረቢያ መጅሊስ ብዙ አይነት አረቢያ መጅሊስ አሉ። ድጋፍ አለ፣ መቀመጫ፣ የቦንድ ስራ አለ፣ የእንጨት ስራ አለ፣ ብዙ ነው። ዋጋም ዲዛይንም ማየት እንችላለን። እሺ በጣም ጥሩ። አሁን አረቢያ መጅሊሶች የቦንድ አለ፣ የእንጨት አለ፣ የተለያዩ ትራሶች አላችሁ፣ ትሰራላችሁ እያየሁ እንደሆነ። አሁን አነሳለ ካለ እንጀምርና ዋጋውን ወደ ተመልካቾችን እናነሳለን። እሺ ከዚህ ጀምር ደስ ይለኛል። እሺ እንግዲህ የኛው እዚህ ጋር የምትመለከው ቦንድ በቦንድ ይባላል። መቀመጫው 20 ነው፣ ድጋፉ 45 ነው። ቦንድ ነው፣ ምንም የእንጨት ነገር የለውም። ከለር በፈለጉት አይነት ማሰራት ይችላሉ። እቺ ሳይዟ ያው ሳምፕል ስለሆነ ነው፣ 1 ሜትር ነው። ሙሉ ማሰራት ይቻለች ሳምፕሏ ዋጋው 8500 ብር ነው። ያው እንግዲህ ብዛቱ ሜትር ማባዛት ነው። ሰው ቢፈልግ እዚህን ዲዛይን ቢፈልግ ለምሳሌ 12 ሊፈልግ ይችላል፣ 8 10 አይታወቅም። እንደ ሰው እንደ ቤቱ መጠን ስለሆነ እዚች የሜትር ዋጋ በሜትሩ ብዛት ማባዛት አጠቃላይ ዋጋ ማወቅ ይችላሉ ማለት ነው። እሺ ይሄን በምንድን ነው የሚሰራው? ይሄን አረቢያ መጅሊስ እኛው እንግዲህ በዚህ ጊዜ ያው ማለዳ ነው። ማለዳ ቦንድ ማለት በጣም ተወዳጅ ነው። በጣም ታው ቦንድ ነው። ምንም የመርገባሪ የለውም። በጣም አሪፍ ቦንድን ነው። ምንም ቦንድን ከሌለውም ማለዳ ቦንድን ነው። በሜትር ስንት ብር ነው የሚገኘው? በሜትር 8500 ብር። 8500 ብር። እሺ ይሄኛውን ይሄ ምሳሌ በሜትር ነው የሚሸጠው ብለኛል? በሜትር ነው። ይሄ አሁን ለሚፈልግ ሰው ከለርም አሁን እዚህ ጋር ጨርቁ በዚህ ከለር ሳይሆን የተለያየ ከለር አለው። ይሄ ለሚፈልግ ይሄን ይቻላል። ከለር በፈለጉት አይነት ይቻላል። ከለር ምርጫ አለ። ያው ከቦታው ጥበት ነው እንጂ ወደ በኋላ የምናየው ይሆናል። ከለር በፈለጉት አይነት ዲዛይን ብቻ አሁን ከፍታው ለምሳሌ 20 ከሆነ 20ነቱ መርጦ ማለት ነው። ከዛ በኋላ ፈልጉት አይነት ዲዛይን መከዳውም ድጋፉን ማስረት ይቻላል። ያ የዋጋ ልዩነት አያመጣም። ከለርም ሲቀር የዋጋ ልዩነት አያመጣም፣ ተመሳሳይ ነው። ስለዚህ በዚህኛው በ20 ከፍታ ባለው ቦንድድ በቦንድድ 8500 ብር የትኛው አይነት ዲዛይን ማስረት ይቻላል። ከለር በከፋያ መሆን በደረቅ የሚባል አሉ። አሁን ለምሳሌ የኛው ከደረቅ ነው የሚባለው። ይሄ ደረቅ ደረቁ ነው። ስለዚህ በዚህ የትኛው አይነት ጨርቅ የዋጋ ጭማሪኛ ጋር የለም። ሁሉም በተመሳሳይ ዋጋ ነው የሚሸጠው። ጭማሪ እነዚህ እንግዲህ በጣም አነስተኛ ለጠባብ ቤት ምናምን የሚሆን ከተፈለግ እነዚህን ቢጠቀም እኔ እመክራለሁ እንደ ባለሙያ። ይህ አሪፍ ነው። ቦታ ማይዝም እንደዚህ ለጠባብ ወይ ለተከራይ ምናምን ብዙ ጊዜ ለሰፊ ቤት ቢሆን ደግሞ ሰፋ አለ። እነዚህ ቪአይፒ አዲስ መጥተዋል። እነሱ ቢሆን የተሻለ ለጠባብ ቤት እንደ ባለሙያ እንደዚህ ድጋፍ፣ ይህ መቀመጫ ሳይኖረው ድጋፍ ብቻ ማለት መከዳ አለው ቤቢ አለው ለሜትር 4500 ብር ነው። ሜትር 4500 ብር ለሜትር የሚሸጠው ማለት ነው። እሺ ይሄ ምንድን ነው የሚባለው? ይሄ ያው ለምሳሌ ከፋይ ነው። ይሄኛው ፍሬም ነው። ፍሬም እኛ በራሳችን ማሽን የምናመርተው እንግዲህ ፍሬም ነው። በራሳችን ማሽን የምንቀርጸው ፍሬም ነው።
8500 ብር። አዎ 8500 በዚህች ለምሳሌ እዚህችን ፍሬም መቀየር ቢቻል አሁን ወይ ዋጋ ይቀንሳል ወይ ደግሞ ይጨምራል። ለምሳሌ አሁን እዚህ ጋር ፍሬም አለ እንደጋጣሚ እዚህ ጋር ፍሬም አለ። በዚህ ፍሬም ደግሞ ይቀንሳል ዋጋ ይቀንሳል 4000 ብር። ፍሬሙ ጥራቱ ይለያያል ማለት ነው። አዎ ፍሬሙ ለምሳሌ ገበያ ከቻይና የሚገባ ነው። ከቻይና የሚገባ ነው ፍሬው ይተው ከሆነ ከቻይና የሚገባ ነው። ስለዚህ አሁን ይሄ ይቀንሳል ማለት ራሳችን እናመርተው ይጨምራል የሀገር ውስጡ ማለት ነው። አሁን ቻይና ፍሬም ነው ከውጭ ቀጥታ ነው የሚገባው። ስታየው በጣም አምራል፣ ግን ኳሊቲነቱ እስከዚህም ነው። አይመከርም ብዙ ጊዜ ውበቱም እስከዚህም ነው። ስለዚህ በሀገር ውስጥ የሚሰሩት እነዚህ አሪፍ ናቸው የሚሻሉ ማለት ነው። በትልቁ ማለት በተለያዩ ዲዛይኖች አላቸው። እሺ ይሄኛው እንትኑ ምንድነው? ቦንድድ ነው ምንድነው? ያው እንግዲህ እንደ ሰው ምርጫ ነው የሚሆነው። ለምሳሌ አሁን ይሄኛው ስሙንጅ ነው። ቦንድን ማድረግ ይቻላል፣ ግን ቦንድ ሲሆን ውስጡ ላይ ያለው ዋጋ ይጨምራል። ቦንድ ከስፖንጅ በባህሪው ስለሚጨምር ዋጋ ሲጨምራል ማለት ያውን በስፖንጅ ነገር የነገርኳችሁ ቦንድድ ከሆነ ይጨምራል ዋጋው። ወደ ቀጣዩ ሌላ ሳይ መልካም። እሺ እነዚህ አዳዲስ የመጡ ዲዛይኖች ናቸው። እሺ አሁን ይኛው ድጋፍ ነው፣ ከነ መቀመጫ ማሰራት ይቻላል። ድጋፍ ነው ለሜትር 6500 ብር ነው። እነዚህ አንድ ሜትር ስራ ነው የሚባሉት በተለምዶ ለሜትር 6500 ብር። እኛው ደግሞ አለ 7000 ብር። እንደ ዲዛይናቸው ዋጋ ይለያያል። 7000 ብር 7500 ብር ከነ መቀመጫ ሲሆን ደግሞ ይሄኛው 13500 ብር ከነ መቀመጫ ማለት ብዙ አይነት ነው ያለው እና ያለው ወደ በኋላ ማለት ነው። ይሄኛው ደግሞ ከነ መቀመጫ ሲሆን 12500 ብር 12500 ብር ከነ መቀመጫ። ይሄኛው ማለት ከነ መቀመጫው ብለኛልና ይሄኛውን ሙሉ ነው ድጋፉ ብቻ ነው የነገርከኝ ዋጋው? ወይስ በአረቢያ መጅሊስ አለ? ሙሉ አረቢያ መጅሊስ ከተባለ ደግሞ ያው አሁን እንደነገርኩህ ነው። ሙሉ ከነ መቀመጫ ለምሳሌ እንደዚህ ማለት ያው ድጋፍ ነው። እዚህ እንደዚሁ መቀመጫ ኖረዋል እና ያው እነሱ ችግር የለውም። በኋላ አንድ ላይ ሙሉ መጅሊስ ነው ሲባል ከነ መቀመጫ ከነ ድጋፉ ከነ ቴብል አጠቃላይ ነው እኔ የነገርኩህ ያለሁት እና ይሄኛው 12500 ብር ነው። ይሄኛው ወደዛ መሄድ እንችላለን። በምን አይነት ማቴሪያል ነው የሚሰራው? እንግዲህ ያው ይሄኛው አውስትራሊያ ጣውላ ነው። አውስትራሊያ ጣውላ ነው። በጣም አሪፍ የሚባል ነው። ስፖንጅ ደግሞ ኤችዲ ነው። ኤችዲ የተወዳጅ ስፖንጅ ነው። በሱ ነው የምንሰራው። ኤችዲ ይባላል። ውፍረቱ ደግሞ በእኛም እንጠቀመው በባለ 8 ነው። አብዛኛዎቹ ገበያ ላይ ያው በባለ 6ም በባለ 4ም ይሰራል። ይሄ የሚታወቅ ነው። ያው ጎልቶ ነው የሚታየው። ባለ 8 ስፖንጅ ነው። በጣም አሪፍ። እሺ እንጨቱ ደግሞ የታወቀ ነው። አውስትራሊያ ጣውላ ነው። በትእዛዝ ትሰራላችሁ? አዎ በትእዛዝ ነው። ብዙ ጊዜ መጅሊስ የሚመከረው በትእዛዝ ሲሰራ ዋነኛው ለነሱም ተጠቃሚነት ከስተምሮች በቤታቸው ልክክ ብሎ ይገባል። አሁን ገበያ ላይ ዝም ብለህ ገሰብ ትሄን ማለት ነው ወይ ጠባል ወይ ሰፋል ወይ ላይገጥም የትኛው አይገጥም ሲጀመር ማለት ነው። ገባህ? አሁን ነገር ውስጥ የሚመርተው ብዙ ጊዜ ዋና አድቫንቴጁ እንደዚህ በቤታቸው ልክክ ብሎ ሲገባ መልስ በባህሪው ሙሉ ግጥምስ ብሎ ሲገባ ነው ውበትም የሚኖረው። ስለዚህ ትእዛዝ ኦርደር ቢያደርጉ የበለጠ ተጠቃሚ ይሆናሉ፣ ከለርም ይመርጣሉ። እሺ በጣም ጥሩ። በስንት ቀን ታደርሳላችሁ? ኦኬ ያው እንደ መንጅ ዲዛይን ይወስነዋል። ለምሳሌ አሁን ቀለል አድ መንጅሶች ከሆኑ አነስተኛ በሳምንት እንደዚህ ቅድም እንደነገርኩ ድጋፍ ምናምን ሲሆን በሳምንት ቦንድ ከሆነ እስከ በሶስት ቀን እስከ አራት ቀን ባለው ይደርሳል። ግን እነዚህ አዳዲስ አመት እነዚህ ቪአይፒ የሚባል እነዚህ መንጅሶች እስከ 20 ምናምን እስከ 30 ቀን ባለው ወይም አንድ ወር ይፈጃሉ። ብዙ ፍጆት አላቸው። የብዙ እጅ ሰው ስላለበት ሰፊውም ሌላ ነው። እንጨት የሚያጋጨው የተለያዩ ሰው ስለሆነ አንድ ሰው የሚሰራው አይደለም። ያው መጅሊስ እንዳጠቃላይ ግን እነዚህ ደግሞ ብዙ እጅ ነው በእነዚህ የሚሳተፈው። ስለዚህ እነዚህ ትላልቅ መጅሊሶች እስከ አንድ ወር ባለው ጊዜ ይፈጃል። አንድ ወር ባለው ዲዛይኖች ማለት ነው። እንደ መጅሊስ ዲዛይን ነው የሚወስነው ጊዜ ማለት ነው። በጣም ጥሩ። አሁን ብዙ ነገሮች ነግረህናል። እኛም ያላወቅነውም ነገር አሁን እያወቅን ያለ ነው። አንድ ሰው አረቢያ መጅሊስ ሊያሰራ ሲመጣ ምን ምንድን ነው ማወቅ ያለብን? አሁን ብዙዎቹ አረቢያ መጅሊሶች ዝም ብለህ አገዛም አሁን ምክንያቱም ቀጣይነት ያለው ነገር አንዴ ከገዛ ለረጅም ጊዜ የሚቆይ ነገር መግዛት አለብህ፣ ገንዘብ እስካወጣህ ድረስ ማለት ነው። ምን ምንድን ነው ማወቅ ያለብን? እናንተ ጋር ስመጣ ምን ምንድን ነው አውቀን መምጣት ያለብን? እሺ መልካም፣ አመሰግናለሁ። እንግዲህ አንድ ሰው መጅሊስ መግዛት ቢፈልግ በመጀመሪያ ከቤት ከመውጣት በፊት ያው አሁን ጊዜም ተስፋፍተዋል ያለውን አውቁ መውጣት መጀመሪያ ቤትን መለካት አለበት። ቤትን ለክቶ ከቤቱ ከለካ በኋላ የመጅሊስ ዲዛይን ማወቅ ወይም መምረጥ አለበት። ዝም ብለህ አንተ ቤት ስትለካ ዝም ብለህ መጅሊስ እገዛለሁ ብለህ ወጣ ወይም አሁን ገሰ ትመጣል ወይም የሚሆንም ከሆነ ከቤት ልኬት ላይ ይመጣል ይችላል። ስለዚህ በመጀመሪያ የቤት ልኬት በስነ ስርዓት መለካት ማችል ኮል በባለሙያ ማስለካት ነው። እኛም ደንለካል እሱ ችግር የለውም። እዛ ዋጋውን በቀላል ማወቅ ይችላል። የቤት ልኬት ያለከው ለምሳሌ 8 ወይ 10 ሜትር ከሆነ የሜትር ዋጋ እዛ ማባዛት ነው። እዛ በኋላ ዲዛይኖችን ይመርጣል። እዛ ዋጋውን በቀላል ማወቅ ይችላል። ስለዚህ እኔ ደግሞ እንደ ተጠቃሚ ደግሞ አንድ ተጠቃሚ መጅሊስ ማሰራት ቢፈልግ ምን አይነት መጅሊስ ያሰራ ብባል እንደ ባለሙያ ማለት ነው
እነዚህ ቦንዶች አሪፍ ናቸው። በባለ 30 አላቸው፣ በባለ 40 ተጠቃሚ አሪፍ ነው። ቦንድን ብዙ አይነት ቦንድ አለ። በቦንድ አሪፍ ነው። ቤታቸው ሰፋ ላለ ደግሞ እነዚሁ ቢያንስ ከ12 ሜትር በላይ ወይም ከ10 ሜትር በላይ ሲሆን ቪአይፒ አዲስ ያመጡት እነሱ በሰፋ ባለቤት በጣም ነው የሚያምረው። ጠባብ ቤት እያለ እነዚህ ዲዛይኖች ብትጠቀም መጅሊሱ ራሱ ውበት ይደብቀዋል። አይመከርም እንደኔ ወይንም እንደ ባለሙያ ወይም ድጋፍ ወይም ቀለል ላለ መጅሊስ እነዛ ቢያሰሩ አሪፍ ነው ብዬ አስባለሁ። እሺ፣ በጣም ጥሩ። አሁን ሁለት አይነት አሳይተኛል። መጀመሪያ እዚህ ጋር ደግሞ ሰፋ የሚል ትልቅ የሚያምር እያየሁኝና ይሄስ እንዴት ነው ዋጋውና ያለውን ነገር ስለዚህ አረቢያ መጅሊስ ንገረኝ። እሺ መራበ፣ እንግዲህ ይሄ አዲስ የመጣ ዲዛይን ነው። በደብል ፍሬም ነው የተሰራው። ከፍታው 40 ነው። እንደምታየው ፍሬም በጣም ነው የሚያምረው። ከጨርቁ ከፍሬሙ ሁሉ ነገር ማች ያደረገ ነው። በጣም ነው የሚያምረው ነው ምናምን እንደምታየው ነው። በንጹህ በአውስትራሊያ ጣውላን የተሰራ የኛውን አልቆ ማጠብ ይቻላል። በዚፕ ነው፣ በዘመኑ ስራ ነው የተሰራው። በዚፕ ነው ይሁን ለቦንድ ማየት ይችላል። በጣም ደረቅ ነው። ለስለስ አለ ቦንድ ደምቾ ትንሽ ተጨማሪ ተደርበውለታል ስፖንጅ። በጣም ነው የሚያምረው። እነዚህ ማየት እንችላለን በቀላሉ። በጣም አሪፍ የሚባል ነው። እንግዲህ ንጹህ ቦንድ ነው፣ በቀላሉ ማየት ይቻላል። ቦንድ ነው፣ ንጹህ ቦንድ ነው። ምንም አይጨፈለቅ፣ ምንም አይጨፈለቅ፣ ንጹህ ቦንድ ነው። ይሄ እንደፈለቀ ታደርገው ምንም አይማሽ። አሪፍ የሚባል ቦንድ ነው። እሺ፣ ይሄ ስንት ብር ነው የሚገኘው? እና ደግሞ የሚሰራው የት ነው? እናንተው ነው የምታዘጋጁት? ሲታዘዝ? አዎ፣ እኛው ነው የምናዘጋጀው። ያው በትእዛዝ ነው የሚሰራው። እንግዲህ እንደ ሰው ፍላጎት ነው። አሁን ይሄ ሰው ምርጫው ነው የተሰራው። ከፍታው 40 ነው። እንግዲህ በሜትር ነው የተሰራው። ከፍታው ማለት እዚህ ጋር ያለው ከፍታ ማለት መቼ ቤትኛው መልስ። ያው ብዙ ከፍታ ሲባል ብዙ ሰው ይወዛገባል። ከፍታ ከዚህ ጀምሮ እስከዚህ ያለው ነው። ይሄኛው 30 ነው። ይሄኛው ደግሞ 10 ነው። አጠቃላይ ደግሞ በስንት አለቅ ማለት 40 ማለት ነው። 40 ማለት ነው። አዎ፣ ብዙ ጊዜ መልስ ዋጋ ልዩነት የሚያመጣው በከፍታውና በፍሬሙ ዲዛይን ለውጥ ነው ዋጋ ልዩነት የሚያመጣው። ስለዚህ የኛው ባለ 40 ከፍታ ነው። ዋጋው ደግሞ እንግዲህ የኛው 18500 ብር ሜትር 18000 አንድ ሜትር 18500 ብር። አንድ ሜትር ማለት ያው ቤቢ መከዳ ሁሉ ነገር እንደዚህ ያካታል ማለት ነው። አንድ ሜትሩ መከዳ አለው፣ ቤቢም አለው፣ ሁሉ ነገር አለው። የትኛው መልስ ያው ሁሉ ነገር አካቶ ነው የሚነገር አንድ አንድ ሜትር። እሺ፣ አሁን እንትኑ ነግረኛል፣ ይሄ ሜትሩ ማለት ነው። ለአረቢያ መጅሊስ የሚመረጠው ስንት ሜትር ሲሆን ነው? ብዙ ጊዜ የሚመረጠው ወይ ደግሞ የሚመከረው ስንት ሜትር ብትገዛ ነው? ያው አሁን በእንጨት ስራ ሲሆን ብዙ ጊዜ አብዛኛው ሰው የሚያሰራው ያው በሰላሳ ነው። ሰላሳ በታች ብዙም ውበትም አይኖረው። እስከ 45 ይሄዳል ይገሩናም ተገጥሞለት በዘመናዊ ስራ ማለት ነው። ግን የተለመደው ነው እንጨት ስራ ሲሆን ያው እዚህም ያው መርካቱ ያለው በሰላሳ ነው። አሁን ግን በአርባ ነው የተሰራው። በሰላሳ ሲሆን አሁን ምሳሌ በዚህኛው ዲዛይን ከሆነ ይቀንሳል። 15500 ብር ነው። ፍሬም እንደዚህ አይነት ስሪዲ ነው፣ ደብል ማለት ነው። ስሪዲ ነው ይሄኛው። አሁን እዚህኛው ፍሬም ሊን ታይተዋል። እዚህ ጋር ደብል ስለሆነ እቺ ሲንግል ናት፣ እቺ ሲንግል ይቀንሳለች። አሁን በዚህ ዲዛይን አሰራሩ ነው እንደዚህ ሆኖ ፍሬም ለምሳሌ እንደዚህ አይነት ብንጠቀማት በጣም የዋጋ ሊነት ያመጣል። ይሄኛው 13500 ብር በዚህ ፍሬም ሲሆን ማለት ነው። በዚህኛው ለፍሬም ብቻ ነው የሚቀንሰው፣ ምክንያቱም እቺ ሉም ምንም ነገር የላትም፣ ፍጆታ አትፈጅም ማለት ነው። ስለዚህ የዋጋ ሊነት በጣም ያመጣል። እንደዚህ ደብል ነው። እንደዚህ ደብል ማለት ደግሞ እንደዚህ በቀለማ ይቻላል። እንደዚህ ደብል ነው። ለዚህ ሶስት ስፋት እና ደግሞ ስፋት ማለት ያው ለመቀመጫ እንደዚህ ነው። ፍሬም ሲባል ብዙ ጊዜ ሰው ግልጽ አይሆንለትም። እንደዚህ ነው ከታች የሚሆን ማለት ነው። እዚህ ሁለት ልዩነት ለዛ ነው። በዚህ ፍሬም ከሆነ በዚህ አሰራር ሆኖ ለምሳሌ ጨርቁ ምኑም የራሱ ሆኖ ማለት ነው። ፍሬም ግን በዚህ ከሆነ 15500 ብር። ፍሬሙም ያው ሰው ምንድነው ይሄን አክል ወጪ ማውጣት አልፈልግም ካለ በዚህ ፍሬም ይሰራል። ግን አሪፍ ነገር ደግሞ እናንተ ግን ተመራጭ የምታደርገው ግን በዚህ ፍሬም በደብሉ ሲሰራ ነው ማለት ነው። ውበት እንደዛ ነው የሚያምረው። ትንሽ እንትን ከተቻለ በዚህ ቢሰራ ይመከራል። ምክንያት ውበትም አለው የበለጠ ደግሞ ያው አዲስ ፋሽን ነው። በእነዚህ ፍሬም ቢሆን ተሻለ ያምራል። በጣም ጥሩ። እሺ ሰው የምሳሌ ሌላ ቦታ ሌላ ቤቱ ጎረቤት አይቶ ሊሆን ይችላል፣ ወይ ደግሞ ኢንተርኔት ላይ አይቶ ሊሆን ይችላል። ያንን ስሩልኝ፣ በዚህ ከለር በዚህ አይነት ዲዛይን ስሩልኝ ቢል ማዘጋጀት ትችላላችሁ? እሱ የዲዛይን ችግር የለም። የትኛውንም ከየትኛውም ማህበራዊ ድረገጽ የሚያመጡ የራሱ ቁጭ አድርገን እንሰራለን። እሱ የዲዛይን ችግር የለብንም። ጀመር የራሳችን ዲዛይንም አለን። የትኛውም እኛው ተጨማሪ ብዙ የምንሰራቸው ፍርንችት ስራዎች አሉ። ያው ከቦታ ጥበት አንጻር ነው። ለምሳሌ አልጋ እንሰራለን፣ ሶፋ እንሰራለን፣ የተለያዩ የቤት መስሪያ ብዙ ነገር ፍርንችት ውጤት ብዙ ነው የምንሰራው። ስለዚህ የትኛውም አይነት ዲዛይን ቢያመጡን መጅሊስ መሆን ሌላ የፍርንችት ውጤት እሱን በስነ ስርዓት አድርገን እንሰራለን። መስራት ችግር የለብን። እናንተ ጋም ደግሞ አማራጭ አለ ማለት ነው። እናንተ ጋር ታስመርጣላችሁ። አማራጭ አለ። አሁን እንዳጋጣሚ ያው ከቦታውም ጥበት ነው እንጂ አሁን ወርክሾፕ ላይ በሰፊው ማየት እንችላለን። እሱ ችግር የለውም። ከቦታው አንጻር ነው እንግዲህ መጅሊስ ውበቱ ደግሞ የሚታወቀው
ወጥ እንደ ስደረድረው ነው ውበቱ ጎልቶ የሚወጣው። አሁን ከቦታው ጥበት አንጻር ነው እንጂ ሰፋ ለቤት ደረድረው እያንዳንዱ መጅሊስ ማየት እንችል ነበር። ያው ሳምፕል ሳምፕል ነው አሉት እዚህ ጋር የምታያቸው፣ ግን ሳምፕል ስላለ መልካም ማሳየት እንችላለን፣ ችግር የለውም። እሺ እና እዚህ ጋር አሁን አሉ እንዳልምታያቸው እንዳል ሳምፕል ሳምፕል ነው። ሳምፕል አሳይተን ነው ያው የመርካቶ መስራ እንደዛ ቁጥበት አላለበት ቦታ ስለሚታወቅ ሳምፕል ሳይትን አሳይተን የትኛው አይነት ዲዛይን በፈለጉት ዲዛይን በፈለጉት ከለር በፈለጉት አሰራር መስራት ይቻላል። እሱ ችግር የለውም። በጣም አሪፍ። እንግዲህ 12 ሜትር ሲሆን መጅሊስ ያው ቴብል ራሱ በተዘጋጅ ሊኖረው ግዴታ ነው። ያው እንደኛ ድርጅት ቴብል ለየትኛው መጅሊስ ቴብል አለው። እንደዚህ አራት ተሰኪና ወይንም ኮፊ ቴብል የሚባሉ በተለምዶ እነዚህ ትልቅ አንድ አለው አንድ ላይ አካቶ ነው። እንግዲህ እኛ ለምሳሌ አንድ ሰው 12 ሜትር ቢፈልግ እኛ ይህን በነፃ ነው የምንሰጠው፣ ያለ ምንም ክፍያ ማለት ነው። እንግዲህ በፈለ ይሄን ቴብሉ ራሱ አንድ መጅሊስ ከመረጡ በኋላ መቀየር ይቻላል። አሁን ይሄን እንደ ሰው ፍላጎት ሆኖ በዚህኛው ዲዛይን ተሰርቷል። ይሄኛውን ቀይሮ እንደዚህ አራት ቦታ አድርጎ መደርደር ይቻላል፣ እንደ ሰው ፍላጎት ማለት ነው። የትኛው መጅሊስ ቴብልም ጨምራለሁ ማለት አንድ ላይ ነው። አንድ ላይ ቴብሉ እንደዚህ ነው፣ አንድ ላይ ነው። የትኛውም አረቢያ መጅሊስ ሲሰራ ቴብል አላችሁ? የሴንተር ቴብል ግዴታን አስፈላጊ ነው። ያነሱ አያምርም ሲጀመር። መከዳ ቴብል ያው የሜትር ዋጋ ሲነገር እኮ የትኛው መጅሊስ ሁሉን አካቶ ነው ቴብሉን መከዳውን ቤቢውን ምኑ ምኑ ነው የሚነገረው። ብቻ ድጋፋ ብቻ አይደለም፣ ይህንም ሊያውቁ ይገባል ደንበኞች። እንግዲህ አንድ ላይ እንትን ብሎ ዋጋ የሚነገረው ስለዚህ ራባሽ እንግዲህ ያው መጅሊስ ያው እንግዲህ እምነትን ይጠይቃል። እምነት ስለሚጠይቅ መጅሊስ ሲያሰሩ እንግዲህ ያው አምኖ መስጠት ትልቅ ነገር ነው። እንደዛም ያለ ግን አንድ ሰው መጅሊስ ማሰራት ቢፈልግ የእንጨቱን ሁኔታ ማወቅ አለበት። ጨርቁ ሻይን ያደርጋል ወይስ አያደርግም የሚለውን የቤቱን ቀለም ደግሞ አውቆ ማሰራት ጥሩ። ምክንያቱም አንድ ሰው የቤቱ ቀለም ነጭ ሆኖ እዚህ ጋር ወይ ጥቁር በነጭ ወይም ሰማያዊ በነጭ ቢያሰራ ላያምር ይችላል። ስለዚህ የቤቱን ቀለም ታርጌት አድርጎ እዚህ ጋር ሲመጣ ከቤቱ ማች የሚያደርግለት ሁሉም ሰው በእርግጥ ማች እንዲያደርግለት የሚፈልገው ግን የቤታቸውን ቀለም በስነ ስርዓት አይቶ ውጭም ሲወጡ ገበያ ላይ ለመግዛት ሲወጡ የቀለሙን ማች አድርጎ መግዛቱ በጣም ያው ጥቅም ስላለው እሱም በጣም ታርጌት ማድረግ አለባቸው። ስለ መጅሊሱ ደግሞ ጥራት ደግሞ ማከፈለጉ ደግሞ የእንጨት ሁኔታ ነው። ያው አሰራር ሲባል ብዙ ሰው በአሰራር ጣውላ ነው እሰራለሁ የሚለው ወይንም ማረጋገጥ አለባቸው። ሀገራችን ላይ ብዙ እንጨቶች ስላሉ የሻሸምን የአዋሳ ምናምን ይባላል። ያው ስለዚህ በአወሰረ የሚል ወይስ በሀገር እንጨት ነው የሚለው ማረጋገጡ በጣም ጥሩ ነው። በጣም አሪፍ። እዚህ ጋር የተለያዩ ድጋፎች መጀመሪያ ላይ ስንገባ አሳይተናል ወደ ፕሮግራማችን። እነዚህ መደገፊያዎች ተለቅ ይላሉ በአይነታቸው ምንድን ነው? ልሙጥ ናቸው? ምንድን ነው ልዩነታቸው? አዎ እነዚህ አሁን ፍጆታቸው ትንሽ ነው። አሁን ይሄ ብታየው ብዙ ማንም ላይ አይፈጅም። ዲዛይን የምታየው ቀለል ያለ ዲዛይን ነው፣ ዋጋውም ይቀንሳል። እነዚህ ጌጦች ብታያቸው ብዙም የለውም። ያው ጌጡ በበዛ ቁጥር ትንሽ ዋጋ የሚጨምረው ጊዜ መልስ ጌጡ ሲበዛ ነው። ስለዚህ አሁን የኛው ዋጋው 6000 ብር ነው ለሜትር ማለት ነው። የኛው 6000 ብር በእንደዚህ አይነት ዲዛይን ከሆነ ከለር ችግር የለው፣ የትኛውም አይነት ከለር ማምረጥ ይችላሉ። ግን በእንደዚህ አይነት ድጋፍ መልስ ከሆነ ለሜትር 6000 ብር ነው። 6000 ብር ነው። ይሄኛውስ? ይሄ አሁን ከዛኛው ምንድን ነው የሚለየው? ይሄኛው ማለት ነው። ይሄኛውም ዲዛይን ነው። አሁን የቅድም ቤክ ነበር። አሁን እዚህ ይሄኛው ባለ 5 ስፖንጅ ነው። እዚህ ጋር ይተዋል፣ በጣም ልብጥ ብሏል። ውበቱም ነው ጎልቶ እየወጣ ስለሆነ አይተዋል። እዚህ ጋር በጣም አምራል። ስለዚህ አሁን የኛው ዋጋው ይጨምራል። ለሜትር 6800 ብር ነው። ይሄኛው መደገፊያ ከዚህኛው የበለጠበት ምክንያትና በምን እንደሚሰራና እሱን ደግሞ አንደኛ ጨርቁን እንደምታየው እነዚህ ወደ አልሙኒየም የሚቀራረብ አዲስ የመጡ ጨርቆች ናቸው። ሻይን አያደርግም ጨርቁ። የኛው ጨርቁ ሻይን ያደርጋል። አሁን አይተዋል፣ ወደዚህ ሻይን ያደርጋል። እነዚህ ነው ሁለት አይነት ከለር ነው የሚያሳዩ ማለት። ስለዚህ አይፈለግም። የኛው እነዚህ የምታዞረው እንደዚህ የምታዞረው ተመሳሳይ ከለር ነው። ተመሳሳይ ከለር ነው። በመልስ ስራ ብዙ ጊዜ ሻይን የሚያደርግ ጨርቅ አይፈለግም። ኳሊቲነቱም ከዚህኛው በጣም ነው የሚሻለው። የኛው ወፈር ይላል፣ ቬልቬት ጨርቅ ይባላል። እነዚህ ግን የኛው በጣም አሪፍ ነው እና በዚህ ስለተሰራ ስፖንጁ ደግሞ ባለ 8 ነው። ያው የእንጨቱም ትንሽ ሞራሪ የአውስትራሊያ እንጨትም ሆኖ ትንሽ አሪፍ በሚባለው ነው የተጠቀምነው። ለዛ ነው ትንሽ ዋጋ የጨመረው። በጣም ጥሩ። እና ደግሞ ትራስም እያየሁ ነው እና ትራስም ጭምር ትዛላ። ትራስ እንሰራለን። ያው እንግዲህ ለላጤዎች ላገቡም ቀለል ያለ ትራስ ነው፣ ቦታ አይዝም። እንግዲህ መጅሊስ ካልፈለጉ እንደዚህ አይነት ዲዛይን መርጡ፣ በፈለጉት አይነት ከለር ማሰራት ይችላሉ። ይሄኛው እንግዲህ ትራስ ነው። ቁመቱ 60 ነው። ጎኑ ደግሞ ወደ እንትን ነው 90 ነው። ስለዚህ ዋጋው ደግሞ ይሄኛው መናገር ይቻላል። በቦንድ ሲሆን 1200 ብር ኖርማል ጥጥ ምናምን የሚሞላ ከሆነ ደግሞ እስከ 900 ብር ይሸጣል። ግን ያው እንደ ዲዛይናቸው ሊያያል። አሁን በዚህኛው ዲዛይን ከሆነ እንደነገርኩ ነው ዋጋው። ይሄኛው ይህ ማለት ቤቢ መከዳም እንትን ከሆነ ደግሞ የሚፈልግ ከሆነ እስከ 3 እስከ 5 ባለው ይሸጣል። ይሄ አሁን ሙሉ ስንት ብር ነው? ይሄን አሁን የተሰራው ለሰው የተዘጋጀ ነው ወይስ ለሳምፕል ነው? ይሄኛው ለሳምፕል ነው። ያው ለሳምፕል የተሰራው እንግዲህ
ይሄኛው እንደዚህ እንድትራሳው ብቻ ከሆነ እስከ ሺህ ምናምን ነው። ያው እንደዚህ ከዚህ እስከዚህ ያለው ቁመቱ 60 ነው፣ ጎኑ ደግሞ 90 ነው። 90 ነው 90 ነው። ያው ሺህ ምናምን በሚለው እንያዘው፣ ችግር የለውም። እሱ ቀርቦ እንትን ሲል ይቀነሳል፣ ችግር የለውም። ተመን የለውም ይሄ ትራስ ብዙ ጊዜ እንዴ። በጣም አሪፍ። እዛ ጋር ያለው ደግሞ አለ፣ እዛ ጋር ጥግ ላይ ደግሞ ያሉት እሱ 8500 ብር 8500 ብር። ያው እንደነገርከኝ ሳይዙ እና ፍሬሙ ዲዛይኑ ከዛኛው ይለያያል። አዎ ዲዛይኑ ስለሚለይ ፍጆታችን ትንሽ ስለሚጨምር ዋጋ ትንሽ ይጨምራል። እሱ ከሌሎች ፍሬሙ ሲለያያል አይደል? ፍሬሙ ራሱ ደረጃ አለው፣ አንደኛ ሁለተኛ የሚባለው። ይሄ ፍሬም በደንብ ሻይን አደርጋል፣ ውበቱ የበለጠ ጎልቶ እንዲወጣ አድርገዋል። በጣም ሻይን ስለሚያርፍ አልሙኒየም ራሱ በባህሪው ዋጋ ይጨምራል። አልሙኒየም እና ለዲዛይኑ የጨመረው ዋጋ 8500 ብር። አዎ በጣም አሁን ደግሞ ሌላ እነዚህ አይተህ ከሆነ እነዚህ ደግሞ ይቀንሳሉ። እነዚህ አሁን ምንም የላቸውም እንደዚህ ይሄና ይሄ አልሙኒየም ነው አለው እዚህ እና ይሄኛው። ስለዚህ አሁን ይሄ ዋጋ በጣም አነስተኛ የሚባል ነው፣ በአልሙኒየም ስራ ወይም በእንጨት ስራ ማለት ነው። ስንት የሚባል ነው አሁን? ይሄኛው 5000 ብር ነው። 5000 ብር 5000 በአልሙኒየም ዲዛይን ሆኖ በእንጨት ስራ ማለት ነው። ይሄን ብቻ ማለት መደገፊያው ብቻ ማለት መደገፊያ ሲባል አሁን መከዳ ያካታል፣ ቤቢ ሁሉ ነገር ነው። ያው 1 ሜትር ዋጋ ሲነገር በየትኛው መጅሊስ ቅድም ቢያለው። ስለዚህ ይሄኛው መከዳና ቤቢ አካቶ አንድ ለአንድ ሜትር 5000 ብር ነው። በጣም መከዳ ፈለገውን ማድረግ ይቻላል። እንደዚህ አይነትም ቢሆን ሌላ አይነት የቦንድድ የእንጨት ብዙ አይነት መከዳዎች አሉ። እሱ ችግር የዋጋ ልዩነት አይመጣም አሁን እነዚህ ባሳየኸኝ በአረቢያ መጅሊሶችም ሆነ በእነዚህ በመደገፊያዎቹ ምሳሌ እንትን መሀሉ ላይ የሆነ ስዕሎች የተለያዩ እንትኖችን እንትን ለማለት ቢፈልግ ለማሰራት ቢፈልግ እሱንም ታሰራላችሁ አይደል? ይቻላል። ያው እንደዚህ ፕሪንት ማድረግ ይቻላል። እንደዚህ አሁን ይሄ ጨርቁ ነው ራሱ እኛ ፕሪንት አዘረግነው ነው። ይሄኛው ይችኛው ፕሪንት ማድረግ ይቻላል። በጎልደን በነጭ በሌላ ማግኘት ማድረግ ይቻላል። ከነዚህ እንደዚህ ማች እንዲያደርግ ይችኛዋን በጎልደን ማድረግ ይቻላል። አበባዋን የአበባውን ዲዛይን መቀየር ይቻላል። ያው አልተለመደም ገና እኛ ሳምፕል የሰራነው ነው። ማድረግ ግን ይቻላል። አበባ እንደዚህ ማለት ነው። አበባ ደግሞ ማለት አልተለመደም በእነዚህ ማን የሚሰራ ማለት ነው። ስለዚህ የአበባውን ቅርጽ መቀየር ይቻላል። ሌላ አይነትም ክብም የትኛውም ፍሬም ዲዛይን ማውጣት ይቻላል። እሱ ችግር የለውም። በጣም አሪፍ። ይሄ ያው ይሄም የእንጨት ውጤት ነው። የእንጨት ውጤት ነው። እነዚህ ምናምን ታያቸው እንዳለ እንጨት ናቸው። እነዚህ በውሶስ እነዚህ ዲዛይን የሚያወጡት እንጨትና ስፖንጅ እንትን ብሎ ነው የሚሰራው። ይሄ እንግዲህ አልሙኒየም ወይንም እንደ ብረት ነገር ነው። ጥንካሬ አለው። ይሄ ምድፍ ምናምን አይደለም። ዲዛይን አሁን ከላይ ቅድም አይተን ነበረ። ያው በሜትር ሳምፕል አልኩ እነዛናውን በዚህ ዲዛይን አድርጎ መቀመጫ እንደዚህ መስራት ይቻላል። ስለዚህ አሁን ይሄ እንጨት ሙሉ ኖርማል የአውስትራሊያ የሚባል እንጨት ነው። እነዚህ ስፖንጆች ናቸው። ከውስጥ ደግሞ እነዚህ የኤምዲኤፍ ተቆራርጦ ነው የሚገባው። ስለዚህ አሁን የኛው ዋጋ እንደነገርኩህ ነው። ሙሉ አሁን የኛው በ40 መስራት ይቻላል። በ30 እስከ 25 መስራት ይቻላል። የእንጨት ስራው ነው ማለት ነው። ስለዚህ አሁን የኛው ፎቶ እዚህ ጋር የምንመለከተው ከፍታው 30 ነው። ዋጋው ደግሞ ያው እንደነገርኩህ ነው እና ከዚህም ሌላ አይነት ዲዛይን በዚህ ጨርቅ በሌላም አይነት ጨርቅ ማሰራት ይቻላል። እንደዚህ አይነት መልስ ከፈልጉ ማለት ነው። በጣም ጥሩ። እሺ ይሄኛውን እንደነገርከኝ ይሄኛው እንትኑ ምንድን ነው? ስፖንጅ ነው ወይስ ቦንድ ነው? ምንድን ነው ይሄኛው? ቦንድ ነው፣ ንጹህ ቦንድ ነው። አሁን በፊት ኖርማል ቦንድ ብቻ ነበር የሚሰራ ነበር። ያው አሁን ደግሞ የበለጠ ምቾት እንዲሰጥ ቦንድ ትንሽ ደረቅ ነገር ስላለው ይሄ ምቾት እንዲሰጥ ተብሎ ስፖንጅ ገብቶበታል። ባለ ሁለት የሚባል ስፖንጅ ባለ የበለጠ ምቾት ይሰጣል። ስለዚህ ይሄኛው ከላይ ስፖንጅ ነው፣ ከስር ባለ አስር ቦንድ ነው። በስንት ያው 31 አካባቢ ነው የሚያልቀው ማለት ነው። የኛው ደግሞ መከዳው ነው መከዳ ነው። ይሄ ያው እዚህ ጋር ምናምን ሻይ ቡና ማለት ይቻላል። እንደዚህ መደገፍ ምናምን ማለት ይችላል። ደግሞ ፈለጉት ዲዛይን ማሰራት ይችላል። ይሄ አሁን ክብ ቤቢ ነው። አረም ዲዛይን እነዚህ ራሱ መቀየር ይቻላል። ብዙ አይነት ዲዛይኖች አሉ። ለምሳሌ የኛውን ያሰራው ሰውዬ እንደዚህ አይነት ዲዛይን መርጧል። ደንበኞች ደግሞ ሌላ አይነት ዲዛይን ማድረግ ይቻላል። የአንዱን መጅሊስ ዲዛይን የቤቢዎችን ለአንደኛው መጅሊስ ማድረግ ይቻላል። እሱ ያው እኛ ችግር የለብንም። የሰው ፍላጎት ነው ማለት ነው። ለሰው ፍላጎት ነው። እኛ ወጣት እንትላለን። እሺ፣ የተለያየ ክፍለ ሀገርም ሆነው ሰዎች አይነታ ሚዲያን የሚከታተሉ ክፍለ ሀገር ሆኖ ያሉ ውጭ ሀገር ሆኖ ማሰራት የሚፈልጉ አሉ። በትዕዛዝ ወይም ደግሞ የራሳቸው የሆነ ዲዛይን አላቸው። ዲዛይን ይዘው መጥተው ራሳቸው ዲዛይን ይሰራሉ የሚሉ አሉ እና አይነታ ሚዲያን በአይነታ ሚዲያ አይቶ ለሚመጡ ደግሞ እንግዲህ ችግር የለውም። ያው እናንተ ብሎ ከመጡ ያው የሆነ ነገር ዲስካውንት ይኖረዋል። ችግር የለውም። ግን ግድ እዚህ መምጣት አይጠበቅባቸውም። ቤታቸው ቁጭ ብሎ የፈለጉት አይነት ዲዛይን በኦንላይን ኦርደር ማድረግ ይችላሉ። ቁጭ ብሎ በሚፈልጉት አይነት በቴሌግራም በኢሞ በዋትስአፕ ፎቶ ዲኮ በቀላሉ ዋጋ ማወቅ ይችላሉ። ቅድም ቤት ነበር ያው ቤታቸው ልኬት ካወቁ በኋላ እኔ የሜትር ዋጋ ነግራቸዋለሁ። ያንን በቀላሉ ማወቅ ይችላሉ። ችግር የለውም። በኃላፊነት ያው እሱ ችግር በታማኝነት ያው እስካሁን እየሰራን ያለ ነው። በኦንላይንም ስለሆን ያው መሬት ዳር በሚል ደግሞ ይታወቃል። ችግር የለውም። እሱ በታማኝነት ይሰራል። ያው የእምነት ስራ ነው።
የግድ መምጣት አይጠበቅባቸው። እነሱ አንድ መጅሊስ መግዛት ቢፈልጉ ቀብድ አስገባሉ፣ የቤት ልኬታቸውን ይቻሉ፣ ዲዛይን ይመርጣሉ። ከዛ የሆነ አይነት ቀብድ 25% ከከፉ በኋላ ከዛ ሲያልቅ ሙሉ ብር ከፍሎ የፈለጉት ሀገሪቷን አገር ውስጥ ያሉ ደንበኞች በቀላሉ የትም ክፍለ ሀገር ሆኖ ማዘዝ ይቻሉ በቀላሉ። እኛ አሁን ክፍለ ሀገርም ክልል ከተሞች የተወሰኑ ብራንች አለን፣ በእነሱ በኩል ማግኘት ይቻሉ። በጣም አሪፍ። በሬዳ መምጣት ብቻ ነው የሚጠበቀው ማለት ነው? እኛ ጋር ይምጡ፣ ችግር የለውም። ክልል ከተሞችን ጥቀስ ካልክ መጥቀስ ይችላለሁ። የት የት ያላችሁ ኤጀንት ሆኖ የሚሰሩ ወኪል አሉ? እኛ ወኪል አድርገን ያስቀመጥና ወኪሎች አሉ። የት የት? ባሌሮቤ፣ ወራቤ፣ ጅማም አለን፣ ቢቻና ሀረሚያና ድሬዳዋም አለን። አላችሁ? ሎጊያ አፋር ክልልም አለን እና ወራቤ፣ ያው እንዳልከው ከወራቤም አለን እና ዋናው ግን ሱቅ ላይ እዛ ያየሁት መሸጫ ቦታችሁ ላይ እንዲህ ተዘርግቶ አላየሁም። እና ይሄ አሁን እንደማየው በጣም ነው የሚያምረው፣ እና እንዲህ ሰፋ ብሎ ሲታይ በጣም ነው የሚያምረው። እስቲ አሁን ስለዚህ አብራራልኝ ያለው ነገር ማለት ቅድም ያልኳቸው ነበር። ይሄ ነው ቅድም ያው ሳምፕል ሳምፕል ነበር እያየን የነበረው ሱቅ፣ ምክንያቱም የቦታ ጥበት አለ። ያው ከእስራ ያ መሸጫ ቦታ ነው። እዚህ ጋር ግን በሰፊው ያው ሌላ መጅሊሶችም አሉ፣ በሰፊው ማየት እንችላለን። እዚህ ጋር አሁን ለማሳየት አክል ነው እንጂ ሌላ መጅሊሶችም በየተራ ቀይረ ማየት እንችላለን። አሁን ይሄ ማሳያ ቦታ ነው። በጀርባ በኩል እዚህ ጋር የምናየው ማምረቻ ቦታ ነው። አሁን እንትን ለማሳየት አክል ይሄ ሙሉ የአንድ ቤት ነው። የአንድ ቤት ሙሉ 12 ሜትር ነው። 12 ሜትር ነው ሙሉ እንጂ ሲባል በተለምዶ 12 ሜትር ስለሆነ ያውን ሙሉ ሲደረደር አንድ መጅሊስ ውበቱ በዚህ አክል ነው። ያው ትንሽ ማብራት እንትን ቢልም ውበቱም ሊደብቀው፣ ይሄ ግን ኖርማል 11 ቤት ሙሉ መጅሊስ ከተባለ ይሄኛው ነው። በጣም አሪፍ ይሄኛው ነው። ይሄ አሁን ስንት በስንት ይገኛል? እና ደግሞ ምን ምን አሉት? ይህ ማለት ያው እንዳልኳችሁ ሁሉ ነገር አጠቃሉ። እዚህ ጋር ጠረጴዛ ትመለከታላችሁ፣ እዛ ጋር ቤቢ አለ፣ መከዳ ሙሉ የኛው ከፍተው በ36 ነው ያለቀው። በ36 ነው ማለት ነው፣ ስራ ነው ከፍተው የኛው በ36 ነው። እስከዚህ ያለው የኛው 20 ነው፣ የኛው ነው 36 ማለት ነው። ይህ ማለት ርዝመቱ ግን አሁን ያልከው ሜትሩ ማለት ነው፣ ከዚህ የሚበልጥም አለ ወይስ አለው? በዚህ ደረጃ ነው የመጨረሻው? እንደ ሰው ፍላጎት ነው። ቅድም ቢያችሁ ነበር ሱቅ እዚህ ከመምጣታችሁ በፊት እንደ ሰው ምርጫ ነው። ያው ነው ሰው ደንበኛ ፍላጎት ሆኖ በ36 ነው በትእዛዝ የተሰራው። በትእዛዝ የተሰራ ነው እንግዲህ 36 ነው የኛው። እስከ 43 ምናምን መሄድ ይችላል ያው በአዲሱ አሰራር ማለት ነው። ሜትር በስንት ብር ነው የሚገኘው? የዋጋ ለሜትር እስከ 15 ሺህ ብር ነው ይገኛል። የኛው ፍጆታ በጣም ብዙ ስለሆነ እስከ 15 ሺህ ብር ይዘዋል፣ አንድ ሜትር ማለት ነው ይዘዋል። ይህ ማለት መከዳ፣ ቤቢ ሁሉ ነገር አጠቃላል አንድ ላይ ነው። እንግዲህ ሌላውን ቀየር ማየት እንችላለን። ያው ቦታ ጥበት አለ እንደ አጠቃላይ ግን እንዳየ ነው ማለት ነው። የትኛው አይነት መጅሊስ መስራት ስለምንችል በዚህ ያው እንትን ማመን ይቻላል ማለት ነው። ስለዚህ የኛው ከቦታ ጥበት ስለሆነ እንጂ ሌላውንም በየቦታ ደርድረን ማየት እንችላለን። በጣም ጥሩ። አሁን ይሄኛውን ይሄ አሁን በምንድን ነው የሚሰራው እንትኑ? እና ደግሞ ቤታችሁ ላይ አለ የሚባለው አረቢያ መጅሊስ ይሄ ነው ወይስ ከዚህም ይላል? ከዚህም የተሻለ አለ። እንዳጋጣሚ ያው አልወጣም እንጂ አለ፣ አላለቀለትም እንጂ አለ። ያው መካከለኛ የሚባለው ነው። ያው አሪፍ ነው በእርግጥ ግን ከዚህም በላይ አለ። ይሄ መካከለኛው ነው። መካከለኛው ነው። የቦንድን ነው። ምንም የተደረበት ነገር የለም። ቅድም ሱቃየ ነው ስሙንጅ ነበረው። እኛ ግን የሰው ፍላው ደረቅነቱ ለሰው ስለተፈለገ ኖርማ ቦንድ ነው የኛው። ሁሉ ነገር በቦንድ ነው አለቀው። ጨርቁ ምናምን ያው በፍላጎት በሰው ፍላጎት ነው። በሰው ፍላጎት ነው የኛው ጨርቅ መቀየር ይቻላል። ከተምቻቸው ያውን እንደምታዩት ጨርቁ ከለር መቀየር ይቻላል። እሱ ችግር የለውም እንደ ሰው ፍላጎት ስለሚሰራ በጣም ጥሩ ችግር የለውም። እንግዲህ ያው ለአንድ መጅሊስ ወይም ለአንድ የፍርችት ስራ በጣም ባለሙያ በጣም አስፈላጊ ነው። እንግዲህ እኛ መርጠን አወዳድረን ያው በሬዳ ድርጅት እንዲገባ አደረግናቸው። እዚህ ጋር የምትመለከቱት በጣም ለሰው ይመጥናል ብለን ያስገባናቸው ብቁ ባለሙያዎች ናቸው። የትኛውም አይነት ዲዛይን በልብ ምነት መስራት ይችላሉ። እንግዲህ በጣም ጥንቅቅ ያለ ስራ ነው የምንሰራው። እዚህ ጋር ያው ባለሙያዎች እየሰሩ ነው፣ መመልከት ይችላሉ ደንበኞች ሆነ ተመልካች። እንግዲህ ያው ቅድም እንደነገርኳቸው እዚህ ጋር እንዲሰራ የምናመርትበት ቦታችን ነው። እነዚህ ያው የሚመርቱበት ቦታ ነው። የተለያዩ ማሽኖች እና እንጨቶች አሉ እዚህ ጋር ማየት እንችላለን። ከዚህ ጀምረን እዚህ ጋር አሁን የኛው እንደምትመለከቱት ነው ስፖንጅ እንጨት ነው። ከስራ አለው ሲሰራና ሳይሰራ እንደዚህ ነው። ገና ከመነሻው ልጅስ እንደዚህ ነው የሚሰራው። መጀመሪያ ያየነው አረቢያ መጅሊስ እንደዚህ ነው ስራው። መጀመሪያ ለብሶ ያየነው ይሄኛው ነው ማለት ነው። ይሄኛው ነው በቃ ምንም አይደለም። ይሄኛው ነው ስፖንጅ ነው። ያው እንደ ሰው ፍላጎት ነው። አንዳንዴ ቦልድ የሚሆንበት አጋጣሚ አለ። ይሄኛው ግን ያው ከስተመር አዘው በስፖንጅ ስለሆነ ነው። ሰው ፍላጎት ከሆነ ቦንድ ይሆናል። ጨርቅ ሳይለት በፊት ነው። ጨርቅ ለብሶ ደግሞ እንደዚህ ነው የሚሆነው። ጨርቅ ሳይለት በፊት ነው። እነዚህ ጌጦች ናቸው። የሳይሳ ገና ፊኒሽንግ ይቀረዋል ተወሰነ። እነዚህ ናቸው ከመሰራቱ በፊት ማለት ነው። ከመሰራቱ በፊት እንደዚህ ነው። ቦንድ የሚባለው ደግሞ ያው ብዙ ሰው ግራ እንዳይጋባ እንደዚህ ናቸው። ቦንድና ስፖንጅ የሚለው ብዙ ሰው ግራ ጋብተዋል። ቦንድ ማለት እንደዚህ ነው። ይሄ አሁን ሙሉ ቦንድ ነው።
ንጹህ ቦንድ ነው። ቦንድ ማለት ምንም ስፖንጅ ነገር የለውም። ስፖንጅ ይሄ ነው። ስፖንጅ ማለት የኛው ነው። ቦንድ የኛው ነው። ለምሳሌ ይሄኛው ጣውላውን ነው እስቲ የኛው ይቻላል። ያው ስራ ጣውላ ነው ይሄ በዚህ ጋር እነዚህ ነው። ይሄ ነው ንጹህ ያው ስራ እንጨት ነው። ስራ እንጨት ነው የምንጠቀመው። እነዚህ ናቸው። እነዚህ ማለት ነው። አሁን ይሄ ገና አልለበሰም። እስኪ እቺኛውን በደንብ አድርገን እንያት። ወደዚህ አድርገን ይሄው ነው። አልለበሰም ገና ሊለብስ ነው። ዲዛይን እየወጣ ነው፣ እየተቀረጸ ነው ያለው። ዲዛይን ፓተርን ይደረጋል። ከዛ በኋላ ወደ ምንፈልገው አይነት ዲዛይን ይቀረዋልን ማለት ነው። ገና ነው ይቀረው። ሲያልቅ ግን እንደዚህ ነው የሚሆነው። እነዚህ አይነት ዲዛይን ተቀራረብ የሚሆነው ይሄኛው አሁን ያለበሰ ነው። ከመሰራቱ በፊት መጀመሪያ እንደዚህ ነው። ከዛ ከተሰራ በኋላ ደግሞ እንደዚህ ነው። ጥርስ ልፍ እንደዚህ ብዙ ሰው እግራ እንዳይጋባ ማለት ነው። እንጨቶች ያው እንደሚመለከቷቸው በጣም ኳሊቲ ናቸው። ደርጎ ይወጣላቸው። ያው አውስትራሊያ እንጨት የሚባለው ነው። ምን እንጨት ነው የሚባለው? አውስትራሊያ ክስፖርት የሚዳገር ያው የሚገባ ነው ከውጭ። እነዚህ ናቸው። እኛ ብዙም የሀገር ውስጥ እንጨት እንጠቀም። እነዚህ እንጨት ነው የምንጠቀመው። አዲስ አበባ መርካቶ ነው፣ ቤተልም አለን። ብዙ ዋናው ግን አዲስ አበባ መርካቶ ነው። ባሉበት ሆነው እዛ አካባቢ አሁን የጠቀስካቸው ቦታ ያሉ ከስተመሮች ባሉበት ሆኖ ማዘዝ ይችላሉ። እዚህ ጋር ደግሞ ለሚቀርበው ሰው ዋና ቦታ መጥቶ ያለውን ነገር አይቶ መወሰን ይችላል ማለት ነው። እነሱም ደግሞ መምጣት ከፈለጉ ደግሞ እዚህ መጥተውም በስልክ ደውለውም ማዘዝ ይችላሉ። ይቻሉ በደንብ ነው የሚችለው። አዎ እዚህ ለአዲስ አበባ እና አካባቢ ዙሪያ ላሉ ደንበኞች ያው አድራሻችን መጥቀስ ይቻላል። ያለ ነው እንግዲህ አዲስ አበባ መሀል መርካቶ ጣና ፊት ለፊት ማርስ ህንፃ አራተኛ ፎቅ ላይ 432 ቁጥር እንገኛለን። ቤተል ወይራ ወደ ወይራ በሚያስኬደው መንገድ 100 ሜትር ገባ ብሎ ናዲ ህንፃ ሁለተኛ ፎቅ ላይ እንገኛለን። ያው ክፍለ ሀገር ደግሞ ክልል ከተሞች ስልካቸውን ችግር የለውም ማስቀመጥ ይቻላል። ስክሪን ላይ ባለው እንትን ማግኘት ይችላሉ፣ ወይም ደግሞ እኔም መጥቀስ ይችላለሁ። በጣም አሪፍ። አሁን ብዙ ነገሮች ነግረናል ስለ አረቢያ መጅሊስ። በመጨረሻ ቀረ የምትለው ያልተናገርከው እና የት እንደምንገኝና ስልክ ቁጥራችሁን ጨምረህ ለተመልካቾቻችን አሳውቃቸው። እሺ፣ መልካም አመሰግናለሁ። እንግዲህ ያው መጅሊስ ያው ቅድም ብዙ ተናግረናል። እንግዲህ አንድ ሰው ያው መጅሊስ መግዛት ከፈለገ የሚገዛበት ቦታ መርጦ መቻል አለበት። እንግዲህ ብዙ ያው በኦንላይን እንሰራለን ብሎ እኛም ጋር ምቱም ያሰራሉ። ገዥና ሻጭ ሲገናኝ ደግሞ የበለጠ ሀሳብ ልዋወጣ፣ ገዥ ደግሞ የሚፈልገው አይነት ዲዛይን ከሻጩ ጋር ሲገናኝ የበለጠ የሚፈልገው አይነት ፍላጎት ስለሚያገኝ የሚገዙትበትን ቦታ መርጦ ማር ትልቅ ነገር ነው እላለሁ። እንግዲህ እኛ በሪድ አረቢያ ምጃው እንደምታቅድም ያለው ፍላጎት አይነት ዲዛይን የፍላጎት አይነት በሶፋ መሆን በመጅሊስ በሌላም በፍሪቸር ውጤት የትኛውም ነገር ራሱን ያለ ምንም ፊኒሽንግ ችግር በስነ ስርዓት ጥርት አድርገ ስራ እንሰራለን። ተመራጭ አድርጎን የትም ክፍለ ሀገር እንልካለን በታማኝነት ችግር የለውም። ብቻ ይዘዙን እላለሁ። አድራሻችሁና ስልክ ቁጥራችሁን ተናገር። እንግዲህ አድራሻ መሀል መርካቶ ጣና ፊት ለፊት ግዙፍ ማርት ህንፃ አራተኛ ፎቅ 432 እንገኛለን። ቤተል ደግሞ ወደ ዊራ በሚወዘው መንገድ 100 ሜትር ገባ ብሎ ዋዲ ህንፃ ሁለተኛ ፎቅ ላይ እንገኛለን። ክልል ከተሞችም እንገኛለን። ካሉበት ይዘዙን። በታማኝነት ምንም ያለ ምንም ጥርጥር በስነ ስርዓት ሰርተን ቃላችን ጠብቀን በአጭር ጊዜ በጥራት እናደርስላችኋለን። ይዘዙን። ለበለጠ መረጃ ስልክ ቁጥራችን 0911272267 አሊያም ደግሞ 0925912123 ይደውሉልን። ካሉበት በታማኝነት እናደርሳለን። በሪድ አረቢያ መጅሊስ የልባችሁ ደርስላችኋል። በዚ አጋጣሚ እናንተም ሰላም መዘግን አላልፍም። የአይነታ ሚዲያ ጋዜጠኞች እንዲሁም ባልደረቦችም እጅግ አድርጌ አመሰግናለሁ። ምክንያቱም ከሁሉም እኛን ተመራጭ አድርጋችሁ ወደ በሪድ አረቢያ መጅሊስ ስለመጣችሁ በጣም እጅግ ከልብ አመሰግናለሁ። መልካም እናመሰግናለን።